ሃይ እንዴት ናችሁ? በዚህኛው ቪዲዮ ሌሰን MVC ኮንትሮለራችን ላይ እና ያው በተከታታይ ደግሞ ቪዎቹ ላይ እንዴት አድርገን ሴኩሪቲውን ኢምፕሊመንት እናደርጋለን የሚለው እናያለን። ኦሬዲ የፕሪቪየስ ቪዲዮ ላይ ዳታቤዝ ላይ የሚሰራውን ነገር አስተካክለናል። እዚህ አሁን የሚቀረን እነዛን የፈጠርናቸውን ሮሎች ኮንትሮለራችን ላይ አፕላይ ማድረግ ነው። ስለዚህ ዛሬ ከኮምፒቲሽን እንጀምርና ኮንትሮለራችን ላይ ኮምፒቲሽን ኮንትሮለር ላይ እንሆንና በመጀመሪያ ደረጃ ኮምፒቲሽን ኮንትሮለርን ቤዚክ ክረድ ኦፕሬሽኖቹን መስራት የሚችለው ሎጊን ያደረገ ሰው ነው። ሎጊን ካደረገ በኋላ ማን ምን ይሰራል የሚለው የሴኩሪቲ ሁለት ሌየር አለው፣ አውተንቲኬሽን እና አውቶራይዜሽን። ስለዚህ መጀመሪያ አውተንቲኬሽን ላይ ሎጊን ያደረገው በሚል እሰራለሁ። ከዛ ሎጊን ካደረጉት ውስጥ ደግሞ በፋንክሽን ከፋፍላቸዋለሁ፣ ያ ደግሞ አውቶራይዜሽን እሰራለሁ ማለት ነው። ስለዚህ መጀመሪያ አውተንቲኬሽኑን ስንሰራ ምንም ግሩፕ ሳንነግረው እዚህ ኮንትሮለራችን ላይ ከላይ አውቶራይዝ ብለን መጻፍ እንችላለን። አውቶራይዝ ብለን ጻፍን ማለት አሁን ሙሉ ለሙሉ ይሄ ኮንትሮለር ሎጊን ያላደረገ ሰው አክሰስ ማድረግ አይችልም ማለት ነው። ይሄን ኮንትሮለር እዚህ ኮንትሮለር ውስጥ ያሉትን እያንዳንዱን ፋንክሽን ከለከል ነው ማለት ነው። ከዛ ኔክስት ደግሞ ፐርሚሽን ሴት እናደርጋለን። ሎጊን ካደረገ በኋላ ደግሞ ማን ነው ምን ነገሮችን መስራት የሚችለው? ምሳሌ ኮምፒቲሽን ላይ ኮምፒቲሽን የሚመዘግበው ከአሁን ዝርዝር ማየት ማን ነው የሚፈቀድለት የሚለውን ደግሞ ለመስራት አውቶራይዝ ካለን በኋላ ሮልስ ብዬ የትኞቹ ሮሎች ናቸው የሚፈቀድላቸው የሚለውን ሴት እናደርጋለን እዚህ ጋር። ምሳሌ ዳታቤዝ ላይ ካሉን ሮሎች ውስጥ ኮምፒቲሽን መመዝገብና ማየት የሚችል ያልናቸው አሉ። ለምሳሌ የኦፊሰር መመዝገብ ይችላል ብለናል። ስለዚህ የመዘገበውን ማየት ይችላል። ከዛ ውጪ ማየት የሚችል ማኔጅ ማድረግ የሚችል ያው ኤዲት ዲሊት የሚሰራው ደግሞ ማኔጅመንት ነው ብለናል። ስለዚህ ለሁለቱ ነው እዚህ ጋር ፐርሚሽን የምንሰጠው ማለት ነው። ማኔጅመንት ያው ለማየት ኤዲት ለማድረግ ማየት አለበት፣ ኦፊሰሩም የመዘገበውን ማየት አለበት። ስለዚህ ለነዚህ እንፈቅዳለን ማለት ነው። ዲቴይልም እንደዛው። ከዛ ክሬኤት ማድረግ አሁን ይሄኛውን ክሬኤት ማድረግም ለኦፊሰር ነው የምሰጠው። ስለዚህ ማኔጅመንት የዳታ መቀየር ብቻ ሲያስፈልግ አፕዴት ያደርጋል ወይ ዲሊት ያደርጋል እንጂ አዲስ መጨመር አይችልም። ስለዚህ አሁን ኤዲት ላይ ደግሞ ኦፊሰርን አወጣውና ማኔጅመንት ብቻ ነው ፐርሚሽን ያለው ማለት ነው። ኤዲት ሁለቱም ላይ ዲሊትም እንደዛው። ኦኬ ጨረስን ማለት ነው። አሁን ኮምፒቲሽን ኮንትሮለራችንን ሙሉ ለሙሉ ሴኩር አደረግን። ኦኬ መጀመሪያ አውቶራይዝ አልኩት። ስለዚህ ሎጊን ያላደረገ ሰው አይነካውም ማለት ነው። ከዛ ደግሞ እያንዳንዱን ፋንክሽን ዝርዝር ማየት እንግዲህ ቤዚክ ክረድ ኦፕሬሽኖች ስንል ሪድ ማድረግ አለ፣ ክሬት ማድረግ፣ ሴቭ አፕዴት ማድረግ እና ዲሊት ማድረግ። ስለዚህ እነዚህን ኢንዴክስ እና ዲቴይልስ ሪድ ናቸው። ስለዚህ ማኔጅመንትም ኦፊሰርም ሪድ ማድረግ ይችላል። ክሬኤት ማድረግ ኦፊሰር ብቻ ነው ክሬኤት ማድረግ የሚችለው። ኤዲት ወይም አፕዴት ማድረግ ማኔጅመንት ብቻ ነው። ዲሊት ማድረግም ማኔጅመንት ብቻ ነው የሚችለው። እዚህ ይሄንን ሴት አደረግን ማለት ነው። በዚሁ መሰረት ኮምፒቲሽን ካንዲዴት ደግሞ እንመዝግብ። ኮምፒቲሽን ካንዲዴት መጀመሪያ ኮንትሮለሩ አውቶራይዝ እንላለን። ስለዚህ ሎጊን ያላረገ ሰው ያገኘው። ከዛ እያንዳንዱ ፋንክሽን ላይ ይሄድን ሮል ሴት እናደርጋለን ማለት ነው። ካንዲዴት ማኔጅ የሚያደርገው ማኔጅመንት ብቻ ነው። መመዝገብም ማየትም የሚችለው ማኔጅመንት ብቻ ነው ማለት ነው አሁን ባለው ሁኔታ።
ካንዲዴት ግን ይሄኛው ኖርማሊ ሰዎች መምረጥ ሲፈልጉ የካንዲዴቶቹን ሊስት አምጥተን ማሳየት አለብን አይደል ስለዚህ ሎጊን ያላደረገውም ሰው ማየት መቻል አለበት ማለት ነው ለዚህችን አኖኒመስ እናረጋታለን አኖኒመስ ማለት anyone can access it ማለት ነው even እዚህ ጋር አውቶራይዝ ያላደረገ ሰው ማየት አይችልም ብዬ በከለክልም ስፔሲፊካሊ አንዳንድ ፋንክሽኖች ላይ ይሄድኩኝ ግን አክሰስ ማድረግ ይችላል ሎጊን ባያረግም ይሄ እችን ብቻ አክሰስ ማድረግ ይችላል ማለት ይችላልው ማለት ነው ከላይ ያለው የኮንሶለሩ ሁሉንም ይዘጋና ግን ኤክሰፕሽናል ደግሞ የተወሰኑ ፋንክሽኖችን እንፈቅዳለን ማለት ነው እሺ ከዛ ውጪ ስራ በሙሉ የሚሰራው በማኔጅመንት ነው እየሰራን ደግሞ ማስተካከል ካለብን እናስተካክላለን እዚህ ኮምፒቲሽን ሰራን ማለት ነው የካንዲዴትስ ጨረስን ከዛ በኋላ ኮምፒቲሽን ቮተር ደግሞ ስንመዘግብ ቮተር ማን ነው የሚመዘግበው ኦኬ መጀመሪያ authorize ከዛ ቮተር ዳታውን ለማየት ማኔጅመንት ማየት ይችላል ከማኔጅመንት በተጨማሪ ኦፊሰርም የሚመዘግበው ኦፊሰር ስለሆነ የመዘገበውን ማየት ይችላል እዚህም ጋር እንደዛው ከዛ መመዝገብ ላይ ማኔጅመንት መመዝገብ አይችልም ሁለቱንም ክሬቶች ለኦፊሰር ብቻ ነው የምንከፍትለት ከዛ ኤዲት ዲሊት ማድረግን ደግሞ ለማኔጅመንት ብቻ እንከፍታለን ማለት ነው ያው ይሄ ማንኛውም ሰው የቮተር መረጃን አፕዴት ማድረግ አይችልም ግን ደግሞ ያው ሲስተም ስለሆነ በማንኛውም ምክንያት ዳታ በስተት ሊገባ ይችላል ስለዚህ ይሄ ዳታ ከተመዘገበ አይነካም አይባል ኦኬ እዚህ somehow ምናስተካክልበት መንገድ መኖር አለበት ዲሊት ማድረግ ግን ማንንም ሰው ዲሊት ማድረግ መቻል የለበትም ለነል እንችላለን አትሊስት የተሳሳተ ነገር ከሆነ እዛው ላይ ይስተካከላል እንጂ ማንንም ሰው የመራጭን መረጃ ማጥፋት የለበትም ስለዚህ ይሄም አስፈላጊ ከሆነ በማንኛውም ሰዓት መቀየር ይቻላል እናንተ እንደሚሆን ከስተማይዝ ታደርጉታላችሁ እዚህ መጨረሻ ላይ የቀረኝ ኮምፒቲሽን ቮት የምትል ነች ኮምፒቲሽን ቮት ፐብሊክ ነው ኦኬ ፐብሊክ ነው ማለት anyone ማለት ቮተር ተብሎ የተመዘገበ ሰው በሙሉ መቶ ቮት ማድረግ ይችላል which means ለኮምፒቲሽኑ ቮት ሴቭ ማድረግ መቻል አለበት ማለት ነው እዚህ ሎጊን ሳያደርግ አሁን እዚህ ጋር መጀመሪያ authorize እንላለን ከዛ በኋላ ማየት ማንንም አይችልም ማለት እንችላለን አሁን እዚህ ጋር ማየት የሚችለው ማኔጅመንት ነው ያው ሪፖርት የሚያወጡት እነሱ ስለሆኑ ማለት ነው ከዛ ሴቭ ላይ ግን allow anonymous ማለት አለብኝ anyone can save መራጭ የሆነ በሙሉ ሊመርጥ ይችላል ማለት ነው በትክክለኛ መራጭ ነው ወይስ አይደለም የሚለው እዚህ ጋር ዳታውን ሴቭ ስናደርግ ቫሊዴሽን እንሰራለን ይሄንን ኮምፒቲሽን ሴቭ ከማድረጌ በፊት ይሄ ኮምፒቲሽን ይሄ ቮተር ለዚህ ኮምፒቲሽን ተመዝግቧል ወይ የሚለውን ቼክ የምናደርግበትን መንገድ ዲዛይን እናደርጋለን አሁን በዲፎልት ጀነሬት የተደረገ ኮድ ስላለን ነው ስለዚህ ክሬትም አለው አኖኒመስ አልኩኝ ከዛ ኤዲት እና ዲሊት ግን ማንንም ሰው መቻል የለበት ኦኬ የኮምፒቲሽን ቮት ማንንም ሰው አይነካም እዚህ ምንድነው የምናደርገው አሁን እዚህ ጋር ሴኩሪቲያችን ሎጂኩን መረዳት አለብን ምንድነው አሁን ይሄ መጀመሪያ ላይ ፔጁን ኮንትሮለሩ መጀመሪያ አውቶራይዝ ብየዋለሁ which means ሎጊን ያላደረገ ሰው አክሰስ ማድረግ አይችልም ሎጊን ያደረገ ሰው በሙሉ ግን ውስጥ ያሉትን ፋንክሽኖች አክሰስ ማድረግ ይችላል መነሻው ከዛ ኤክሰፕሽናል ዲፋይን የተደረገባቸውን ፋንክሽኖች ለዚህ ሮል ብቻ ያደርጋል ከዚህ ሮል ውጪ የሆኑ ግን ሊኖሩ ይችላሉ ለምሳሌ ምንም ያልሰጠሁት
አሁን ይሄ ለምሳሌ ኤዲት የሚለው ምንም አልሰጠሁትም አለው አኖኒመስም አላልኩም አውቶራይዝ ብዬ ሮልም አልሰጠሁትም እንደዚህ ሲሆን ምንድነው የሚያደርገው ኤኒዋን ሎጊን ያደረገ ሰው በሙሉ አክሰስ ያደርገዋል ማለት ነው ይሄን ምክንያቱም አለው አኖኒመስ ብቻ ነው የሚከለክለው እንጂ ይሄ ሮል ብቻ ይጠቀምበት ብዬ አልከለከልኩ ስለዚህ እንደዚህ ሲያጋጥመን ምን እናደርጋለን አንድ ፌክ ሮል እንጠቀምና authorize roles ብዬ ለምሳሌ ማስተር የሚባል ሮል ነው ይሄንን ኤዲት ማድረግ እንችላለን ላለው ሲንስ ማስተር የሚባል ሮል ስለሌለኝና ማንንም ዩዘር ማስተር የሚባል ሮል ስለማይኖረው ኤዲት ማድረግን ኦፊሻሊ ከለከልኩ ማለት ነው በተዘዋዋሪ ከለከልኩ ማለት ነው ዲሊት ማድረግንም እንደዛው ኦኬ ኮምፒቲሽን ቮተር ላይም እንደዛው ባዶ ያደረግናቸው በሙሉ እንደዚህ አይነት ዳታ ሴት መደረግ አለበት ማለት ነው ስለዚህ ከዚህ ሮል ውጪ የሆኑትን በሙሉ ይከለክልልኝ እና ሁሉም ከዚህ ሮል ውጪ ስለሚሆኑ ማንንም ሰው አይሰራም ማለት ነው በኔጌቲቭ አገኘሁት ማለት ነው የምፈልገውን ነገር እሺ ስለዚህ ቤዚካሊ ኮንትሮለራችንን ሴኩር የምናደርገው በዚህ መንገድ ነው አሁን ይሄን ኮንትሮለራችንን ሴኩር ካደረግን በኋላ ቪዋችን ላይ ደግሞ ምን ሰራቸው ነገሮች ይኖራሉ ምንድናቸው ለምሳሌ ሜኑ እንዳይነካ መከልከል ማለት ሜኑ ላይ እንዳይመጣ ማድረግ እስኪ አሁን ያለውን ራን አድርገን ቴስት እናርገውና ኔክስት ላይ ደግሞ ቪዎቻችንን እንዴት ሴኩር እናደርጋለን የሚለው እናያለን አሁን ራን አድርገን እስካሁን የሰራነውን ነገር ፕሊስ ሎጊን ያደረገና ያላደረገ የሚለውን ቼክ ማድረግ እንችላለን ማለት ነው እሺ ስለዚህ ፕሮጀክታችን ራን አድርጓል አሁን ሎጊን አላረኩ እዚህ ለምሳሌ ኮምፒቲሽን ልበል አሁን ኮምፒቲሽን ስነካ በዲፎልት የኮምፒቲሽን ኢንዴክስ ፔጅ ላይ ነው መሄድ ያለበት አይደል ስለዚህ ኢንዴክስን ማንንም ሰው አክሰስ አያረግም ብዬ ብሎክ ካደረኩት እዚህ ጋር ወደ ሎጊን ፔጅ ይወስደኛል ማለት ነው አቹት አውቶማቲካሊ ወደ ሎጊን ፔጅ ነው የሚሄደው ከዛ እስኪ ሎጊን ልበል አሁን በዚህ አካውንት ሰክሰስፉል ነው ዩዘር ኔም እና ፓስወርድ ትክክል ነው ስለዚህ ሎጊን ያደርገኛል ሎጊን ካደረገኝ በኋላ ደግሞ ሮሉን ደግሞ ቼክ ያደርጋል አያችሁት አሁንም ድጋሜ ሎጊን ላይ ነው የሚመልሰኝ ለምን ኦሬዲ ሎጊን አድርጌያለሁ አያችሁት ስሙ ኦሬዲ ሎጊን አድርጎኛል ግን ሎጊን ካደረገኝ በኋላ ደግሞ ሮሉን ማየት ደግሞ አልችልም በኔ አሁን ያለኝ ሮል ምንም ዜሮ ሮል ስለሆነ ምንም ሮል የሌለው ሰው የኮምፒቲሽን ኢንዴክስን ማየት አይችልም ስላለን ማንንም ማየት አይችልም ማለት ነው ለምሳሌ የኮምፒቲሽን ቮተር ይሄንንም ማየት አይቻልም እነዚህ ነገሮች ራሳችን ብሎክ ያደረግናቸው ናቸው ለምሳሌ ወረዳ የሚለውን ብነካ ወረዳ የሚለውን አይከለክለኝም ለምን ወረዳ የሚባለው ኮንትሮለር ላይ ሴኩሪቲ ሴት ስላላደረኩ ማለት ነው ስለዚህ ወረዳ የሚለው አሁን ሪጅን ሰብሲቲ ወረዳ አካዳሚክ ስታተስ እና ጀንደር የሚለውን እናንተ ሴት ታረጉለታላችሁ ማለት ነው ሴት ስታረጉ ማንኛውም ሎጊን ያላደረገ ሰው እንዳያገኘው ከዛ በተጨማሪ ደግሞ አድሚኒስትሬተር የሆነ ሮል ብቻ ነው ሴቭ አፕዴት ዲሊት ማድረግ የሚችለው ኦኬ ሊስቱን ሎጊን ያደረገ ሰው ሁሉ ሊስቱን ማየት ይችላል ልንል እንችላለን ከዛ በተጨማሪ ግን ከዛ ውጪ ግን ሪጅን ሰብሲቲ ወረዳ አካዳሚክ ስታተስ እና ጀንደርን ዳታውን ሜንቴን የሚያደርገው ወይም ማኔጅ የሚያደርገው አድሚኒስትሬተር ሮል ያለው ነው ብለን ስለዚህ አድሚኒስትሬተር ሮል ያለው ብቻ ነው ሴቭ አፕዴት ዲሊት የሚያደርገው ተብሎ ብሎክ መደረግ አለበት ማለት ነው እሱን እናንተ ታደርጉታላችሁ ስለዚህ አሁን በዚህኛው ቪዲዮ ኮንትሮለሮቻችንን ሴኩር አድርገናል ኔክስት ቪዲዮ ላይ ደግሞ ምንድነው የምናየው እነዚህን ሜኖች ራሱ መጥፋት አለባቸው ለምሳሌ እነዚህ ሜኖች አድሚኒስትሬተር ብቻ ነው የሚሰራቸው ካልኩኝ ለምን አድሚኒስትሬተር ብቻ ሎጊን ሲያደርግ አላመጣው ለሌላ ሰው ለምን አሳያለሁ አንደኛ ሜኖም ተጨናንቋል ከዛ በተጨማሪ ግን ማየት የለበትም ሰው ካሳየ ነው ከዛ በኋላ የሚሸውድበትን መንገድ ሊያስብ ይችላል ስለዚህ ከነጨራሹ ማሳየት የለብንም ስለዚህ እሱን ነው የምናየው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ
በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።